سلام تنس تلن كاغري تلفزيون لتاوي يزينات نكروتشن يزن كربنال زينوتشن يمرراو يوسف كبدا ابراتشو كويتا درقالو ابراتشون كويو يامارا كلل يود دموتن ينصو متطوا تقامات سرا لماسجمر 2.5 مليون بر فلقالو عليه باشبارينت يتفرجاو يهوات بودن بركاتا ينصو متطوا مسرته لماتوچنا يهوات تقامات لاي ودمتنا زرفا مفصمو تناغروال يامارا كلل وهان انرجي بيرو يهزب غنينات علافي يهونوت اتو ادم ورقو اندتناغروت يود دموتن تقامات اندغنا ملسو اغلغلوت انديسطو لماسچال كفتنيا وچي يطيقوال بلوال بودنو بركات يالو يهوها صفط بيت مغلغيا قوساقوسوچ وان وانا يهوها مسرته لماتوچ يهوها مياجا تانكروچ لاي كباد مسار ደብደባ መፈጸሙን ተናግሯል ከዚህ ባሻገር ቡድኑ እጅግ በጣም ውድ የሆኑ የንጹህ መጠጥ ውሃ መለዋወጫ ቁሳቁሶች በቀላሉ ገበያ ላይ የማይገኙ ለመግዛትም ከፍተኛ የውጭ ምንዛሬ የሚጠይቁ የኤሌክትሮሜካኒካል መሳሪያዎችና መቆጣጠሪያ ማሽኖች እንዲሁም ሌሎች በከፍተኛ ዋጋ የሚተመኑ መለዋወጫ ቁሳቁሶችን እንደዘረፈና እንደወደመ ተጠቅሷል ቡድኑ በሰባት ዞኖች ላይ በሚገኙ 102 በሚደርሱ ጽፈት ቤቶች ላይ ዘረፋና ውድመት የፈጸመ ሲሆን ከ250 በላይ የሚሆኑ የውሃ ተቋማት ላይ ደግሞ ውድመት እንዳደረሰ ኃላፊው ተናግሯል የውሃ ተቋማቱ በቡድኑ በመውደማቸው ሳቢያ 4.5 ሚሊዮን የሚሆነው የክልሉ ህዝብ ለከፍተኛ የውሃ ጥረት ችግር ተጋልጧል ሲሉም የኢትዮጵያ ፕሬስ ድርጅት ጽፏል بافار كلل بتورنتو عندش عرات متو يكتار ماش الله نبك كله يأرسوا الدروس قبل بعرم النبات هواي مبلاتو تجلزة يافار كلل رسم استرداري هونو تاجا والعربة كللو بجرف بأمبت أمانجانا بتورنتو يتقود دامهونو تناغروال بس بتوكيوش مكربيت يا جبرنا قديوش قامي كوميتي بافار كلل بتشفر وردات زوارو يمسك من الكتاب بعد رجب بتوقتناو أتوأول يهني تناغروت رسم استرداري كلوم يهني شجر لما كلبس جبرهيل بماك أقام بتورنتو يتقود دوتن عربتو الدروش ملسو لما أقام የተሰራ መሆኑን ገልጿል ያፋር ክልል የግብርና መምሪያ ኃላፊ ሆኑት ሀጂ አብዱ ሐሰን በበኩላቸው በጦርነቱ 1400 ሄክታር ማሽላና በቆሎ የአርሶ አደሩ ሰብል በአረምና በተባይ መበላቱን ተናግሯል በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በክልሉ በጦርነቱ የተጎዱ አርብቶ አደሮችን መልሶ የማቋቋም ስራው በቅርብ ተይዞ ሊሰራ እንደሚገባም አሳስበዋል በአዲስ አበባ የግንባታ ፍቃድ ገደብ ከተነሳ በኋላ የሲሚንቶ ዋጋ ጨመረ ገደቡ መነሳቱን ተከትሎ የሲሚንቶ ዋጋ በኩንታል 100 ብር ጨማሪ አሳይቷል የአዲስ አበባ ከተማ አስተዳደር ከህንጻ ግንባታ ዘርፍ ጋር የተያዙ መሬት ነክ አገልግሎቶች ላይ ጥሎት የነበረውን ገደብ ማንሳቱ አይዘነጋም ገደቡ በተነሳ አንድ ወር ውስጥ ብቻ የሲሚንቶ ዋጋ ላይ በኩንታል ከ100 ብር በላይ ጨማሪ ታየ መሆኑን ነው የሲሚንቶ ገዢዎች የገለጹት የተለያዩ ፋብሪካዎች ውጤት የሆኑ ሲሚንቶዎች በኩንታል ከ650 እስከ 680 ብር እየወጣባቸው ይገኛል የግንባታ ፍቃድ በተከለከለበት ወቅት የሲሚንቶ ዋጋ ከ450 እስከ 500 ብር ይሸጥ ነበር የአዲስ አበባ ካቢኔ ከናሴ 7 2013 ዓ.ም ጀምሮ የመሬትና መሬት ነክ አገልግሎቶች ላይ ላልተወሰነ ጊዜ ሙሉ ለሙሉ እንዳይሰጡ ውሳኔ ማሳለፉ አይዘነጋም ይህ ገደብ ከታህሳስ 14 2014 ዓ.ም ጀምሮ እንዲነሳ ተደርጓል በመዲናዋ የኤሌክትሪክ አውቶቡስን ስራ ላይ ለማዋል ገንዘብ እየተፈለገ ይገኛል የአዲስ አበባ ትራንስፖርት ቢሮ በውጪና በሀገር ውስጥ ከሚገኙ የሚመለከታቸው አካላት ነው ለአውቶቡሶቹ ግዢ የሚሆኑ ገንዘቦችን እያፈላለገ የሚገኘው የኤሌክትሪክ አውቶቡሶች ለሊት ቻርጅ ተደርገው ቀኑን በሙሉ ያለምንም የጊዜ ብክነት አገልግሎት እንዲሰጡ እንደሚደረግም ተነግሯል አውቶቡሶቹ የሙከራ ተግባራዊ የሚደረግባቸው በሸገርና አንበሳ አውቶቡሶች መሆኑንም ሰምተናል ቢሮው ከሸጎሌ ዴፖ ቅርበት ያላቸው አራት ኮሪደሮች ለየታ መከናወኑንም ተናግሯል በቀጣይ በከተማዋ ሌሎች ተጨማሪ ኮሪደሮችን በማጥናት የተደራሽነት አድማሱን የማስፋት ስራም ይሰራል መባሉን ከአዲስ አበባ ትራንስፖርት ቢሮ ያገኘነው መረጃ ያሳያል ሁለተኛው ዙር የ12ኛ ክፍል ፈተና ከመጪው ጥር 24 እስከ ጥር 27 ይሰጣል ተባለ የኮሮና ቫይረስ ወረርሽኝ እንደዚሁም የሰሜን ኢትዮጵያ ጦርነት በትምህርት ስርዓቱ ላይ ያደረሰው ተጽዕኖ ከፍተኛ መሆኑ አይዘነጋም
كتكيتورات بفيت بهراوي فتنا يوصلو يا أسرالتن يكفل تماريوش اسكهون وطئت يالتنقراتشو سيهون بزيهم يالتمرت ورات اللماسة اللفتة قدوال اسكهون يفتنا وطئت يفاي مدرق بتمكنال تاوكم بأمارا بأورميانا ببينشانقل قمز كلل يتليا يزونو تشنوردوش بس التامكنيات يا أسرالتن يكفل فتنا موسدي عالتشالو تماريوش كمجيوت الرهايرات اسكت الرهاي سبات كان هلت شاسرالات لفتنا يكمت قلوم تبلوال بتقرأ كل اللي فتنامك أمت إنا برباتشو تماريوش بتورنت مكنيات لالفو تامتات باقبابو لفتنامك أمت عالتشالوم بزي زور باتك علي 58 تشيزة إيمتو 36 تماريوش فتناون يوس دالو تبلو ميت أبقال بالفو 6 تورات كامراج زرف كولمتو 38 مليون بلاي يه أمريكان دولار قبي تغنية بتيازو بجت عامت يمجمريو قماش عامت كامراش زرفو 238 مليون 267 دولار قبي تغين توال يهم يك دون سمانيست اني نت اب سمت بمتو قبي مغنيتون اندوستري منيستر استاو قوال افتس اتعمو كامناو تمساساي وقت كتغنيو قبي غار سينت اتصر كامسانت اب 77 مليون دولار بلج علو زرفو ببركات تاغراوي چگروچ است بيهونم يوچ من الزاري قبين لما شاشال بتسرو سراوچ يتشالو تيت من مزقبون يه اندوستري منيستر اتو ملاكو اللبل تناغروال بنشانقل قومز كلل كهولت تامت بلاي يمبرات هاقل قلوت مقوارتو تسمى بكلولو يمي قنيو هولت زونوش بازات تشجر مكنيات كهولت تامت بلاي منم ماينات يمبرات هاقل قلوت اندالا قنيو تنقروال يكللو منقس كومنكيشن بيروالا في من لسا بيينا اندالوت بالفو تامتات بمتكلنا كاماش زونوش بتاتاك ايوش يتستوغا قلو يمبرات هاقل قلوت مفتي ساها قن سكون درس زل قوال بزيهم هبرت سابو لكفتن يانقلت تدار قوال بتلي يم باكتمو تشاكببي بمبرات هايل بتشاس راتشون يمي سروزي قوشن لسرات ان تتقالاج عرقوا تشوال بلوال بكت اي يكللو يزات توني تاسيس تكاكل اقرب اقرب مكتا لتقوارتو اينا برون يلتريكا قلوت لما ملس اندمي السرام تسامتوال بإثيوبيا بات إنا توك أماتي ميكاستو لدت الناموت مزقبان بهوسبيتالوش تجمره يعدي ساباكة ماستردر يوسين كونت مزقبان نامر جيجنسي أقل قلوتون بزودي توسبيتالاس جمروال بتمرتو يعدي سابا وسبيتالوشوست وقتاوي يولدت الناموت مزقبان لما شاشال إيجنسيو كهت إنا بيرو غاربة متبابر أقل قلوتون بيفا ماس جمرون بإيجنسيو مكتل وانا ديريكتر أتو يوناس علما يو تناغروال إثيوبيا زك تنية لدت مزقبا كميا كناونو أمست يافريكا غرات عندو مهناني تكسو تات يوناس وقتاوي يوسين كونت مزقبه زكتنيا فتسعات مكنيات يهونو قدهوچن تلييتو ودا سرا غبطوال بلوال يه اداديس يمزقبه سرار اناتوچ كتينا تقاماتو ولدو سايوطو يلدت مزقبه اندياكناونو يمياسچل مهونون يانسوت وانا دايركتورو بتمساساي يموت مزقبه بافطاني اندياگنيو مدرغونم ماسردتوال اغلغلوتو اول لاي كفتنيا ولدت متن بميمزقبباچو امست هوسبيتالوچ يتجمر سيون بقطاي ሁለት የፌደራል ሆስፒታሎችን ለማካተት በሂደት ላይ ይገኛል በሌላ በኩል የዲጂታል መታወቂያ ማተም ተግባር ክፍለ ከተማዎች የየራሳቸውን መታወቂያ ማተም እንዲችሉ የማሽን ግዢ የተከናወነ ሲሆን ግዚያዊ አዋጁ ሲነሳ ሁሉም የማተም ተግባር እንደሚጀምሩም ተሰምቷል ተመልካቾች የተከታተላችሁ የምትገኙት ሀገሬ ቴሌቪዥን የዜና ጥንቅራችን ነው ከውጭ ወዳገኘናቸው መረጃዎች እናልፋለን የቡርኪና ፋሶ ፕሬዝዳንት በወታደሮች መታሰራቸውን ሰምቻለሁ ሲል ቢቢሲ አስነበበ የቡርኪና ፋሶ ፕሬዝዳንት ሮካቦሬ በጸጥታ ኃይሎች በቁጥጥር ስር መዋላቸው ተነግሯል በፕሬዝዳንቱ ቤተ መንግስት አቅራቢያና በዋና ከተማዋ ዋጋዱግ የጦር ሰፈር ውስጥ የተኩስ ድምጽ ተሰምቷል ብሏል የሀገሪው መንግስት በበኩሉ ወታደራዊ መፈንቅለ መንግስት መደረጉን ወይም ፕሬዝዳንቱ በቁጥጥር ስር ናቸው መባሉን ውድቅ አድርጓል ፕሬዝዳንት ካቦሬ በወታደራዊ ካምፕ ውስጥ በጸጥታ ኃይሎች በቁጥጥር ስር መዋላቸውን መስማታቸውን የዜና ተቋሙም አስታውቋል ወታደሮች የመንግስት ቴሌቪዥን ዋና መስሪያ ቤቱን መከበባቸውንም አስነብቧል መንግስት የሰዓት እላፊ ቢያወጣም በመቶዎች የሚቆጠሩ ሰዎች ወታደሮቹን ደግፈዋል አንዳንዶቹ የገዢውን ፓርቲ ዋና መስሪያ ቤት ማቃጠላቸውን የዜና ተቋሙ ጨምሮ አስነብቧል አንድ ግለሰብ በአውሮፕላን የጎማ ክፍል ውስጥ ተደብቆ ኔዘርላንድ መድረሱ ተሰማ ከደቡብ አፍሪካ መስተድራም የደረሰው ሰውዬ በህይወት መድረሱም ታምር ነው ተብሎለታል ማንነቱ ያልተጠቀሰው የግለሰብ በቃጫኝ ካርጎ አውሮፕላን የፊተኛ የጎማ ክፍል ውስጥ ተደብቆ አምስተድራም መድረሱን የኔዘርላንድ ባለስልጣናት ተናግሯል
11 ሰዓታትን በሚፈጀው በዚህ ረጅም በረራ ላይ ባደገኛ ሁኔታ ውስጥ አልፎ አምስተርዳም የደረሰው ግለሰብ ወደ ሆስፒታል መወሰዱንም የሀገሪው ፖሊስ አስታውቋል። ከመደር በእጅጉ ርቆ ያልልክ በሚዘልቅ ክፍል ውስጥ ቆይቶ መትረፉም በእጅጉ እያስገረመ ይገኛል። ግለሰቡ በዚህ የቃጫኝ ካርጎ አውሮፕላን ውስጥ ሊገኝ እንደቻለ ምርመራ ማድረግ ስለመጀመሩ የሀገሪቱ ፖሊስ አስታውቋል። አውሮፕላኑ ከመነሳቱ አስቀድሞ በአውሮፕላኑ የጎማ ክፍል ውስጥ ገብቶ ተደብቆ ነበር የሚሉ መላምቶችም እየተሰሙ ይገኛሉ። የሀገሪው ፖሊስ ግን ምርመራዬን ሳልጨርስ ምንም ነገር አልልም ብሏል። የሀገሪቱ መንግስት በኖርዝምበርላንድ ለሚገኝ የኤሌክትሪክ መኪኖች ባትሪን በብዛት ለማምረት ለተዘጋጀው ኩባንያ የገንዘብ ድጋፍ ለማድረግ አቅጃለሁ ብሏል። ብሪቲሽ ቮልቭ የተሰኘው ይኸው ኩባንያ ባትሪዎቹን በሚያመርትበት ሂደት ውስጥ 3000 የሚያህሉት የሀገሪቱ ዜጎች የስራ እድል ያገኛሉ። ታዲያ መንግስትም የድርጅቱን በጎ ሀሳብ ለማገዝ የ100 ሚሊዮን ፓውንድ ድጋፍ መዘጋጀቱን አስታውቋል። የኩባንያው የስራ ኃላፊ መንግስት እነርሱን ለመደገፍ የሄደበትን ርቀት የዳግም ኢንዱስትሪ አብዮት ማሳያ ነው ብሎታል። የሀገሪቱ መንግስት እንግሊዝ በፍጥነት እያደገ ያለው የኤሌክትሪክ መኪኖች ገበያ ቀዳሚ ትሆን ዘንድ ሻለው ብሏል። በብሬክዚት ስምምነት መሰረት በእንግሊዝ የሚሰሩ መኪኖች ብዙ የአውሮፓ ክፍሎችን ይሸፍናሉ ተብሎም ይጠበቃል። የባትሪ ኢንቨስትመንት ወደ እንግሊዝ ለመሳብ የሀገሪቱ መንግስት ከ800 ሚሊዮን ፓውንድ በላይም መድቧል። አሜሪካ በዩክሬን ኤምባሲ ያሉ ዜጎቿ ወደ ሀገር እንዲገቡ ጥሪ አቀረበች። ሩሲያ ዩክሬንን ለመውረር በርካታ ወታደሮቿን ወደ ድንበር አስጠግታለች መባሉን ተከትሎ ከፍተኛ ውጥረት ተከስቷል። አሜሪካም ታዲያ በዩክሬን ኤምባሲ የሚሰሩ ዜጎቿን ከነቤተሰቦቻችሁ ሀገሪቱን ለቃችሁ ውጡ ስትል አሳስባለች። ወጪውንም ራሴ እሸፍናለሁ ማለቷን አልጀዚራ ዘግቧል። ሌሎች ዜጎችም ቢሆኑ ዩክሬንን በቶሎ ለቀው እንዲወጡ አሳስባለች። ሩሲያ ወደ ዩክሬን ድንበር ጦሯን ማስጠጋቷን አሜሪካን ጨምሮ ሌሎች ምዕራባውያንን ስጋት ላይ ጥሏል። አሜሪካም ሩሲያ ከድርጊቷ የማትቆጠብ ከሆነ ከባድ ቅጣት እንደሚጠብቃት ስትዝት ቆይታለች። በተያያዘም የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን በሩሲያ ላይ በአስቸኳይ የኢኮኖሚ ማዕቀብ እንዲጣል መወሰኑን እንደማይስማሙ ተናግረዋል። ይህን ማድረጋችን የምዕራቡ ዓለም ሩሲያ በዩክሬን ላይ የሚሰነዘረውን ጥቃት ለመከላከል ያለውን አቅም ስለሚቀንሰው ነው በማለት ምክንያታቸውን አስቀምጠዋል። ተመልካቾች፣ ከሀገሬ ቴሌቪዥን ለሰዓቱ ያዝናቸው መረጃዎቻችን ይህን ይመስሉ ነበር። በእኛ በኩል ከወዲሁ እንሰናበታችሁ። ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንመኛለን። ሰላም።